كينت أباب بتشوان تورنج كينت أباب تور باتش أبت أمنا غاشا باتيزم بسوور دل تادر غالج كينت أباب لدل عدراجيوج بلبيان قبوات ورنينج يا إتيوبياويان كفتا ياغر لإلنا سندك بخونو يادواد اللايم تباب نبرج كينت أباب توعق تالج أو واق تالج يادو عدل كتب السر بوحالام إثيوبيا لجوچوا عنداش سميت لباچون ديفنك لو يمتادرغ كينت أباب نج سلطة اللاقو يه إثيوبيا وياندل كينت أباب بزوب لالج عدوان لتو لداش شاگروال لج يعني إزا بتقادلو سفرالاي خلوم نگر سيهون عبران برج يسولج لاغر نس عنت لسو سيموت يهننم كينت أباب غلص عوال لج ጠላት አፈሯን እምነቷን ሊሸረሽር ሲመጣም በሀገር ጉዳይ ቁርሾ እንደሌለ በሀገር ጉዳይ አንድነት ህብረት እንጂ ልዩነት እንደሌለ የታየበትን ጥሪና የሀገሪውን ምላሽንም ጥበብ አብዝታ አስተጋብተዋለች። ጥበብን የሚጠበቡባት ደግሞ ራሷ ጥበብ የጠራቻቸው ጥበበኞቹ ናቸው። የዘፈን ግጥም ደራሲው አቶ ታደሰ ገለታም ከጥበበኞቹ አንዱ ነው። የጥበብ ሰው ታደሰ ገለታ ሀገርን በግጥሙ ጽፏታል፣ ድምጻውያንም ዘፍነዋታል። ጥበበኛው ስለ አድዋ ድል ተጠየቀ። ጥበብ አድዋን እንደምን ገለጸቻት? ሰው አድዋን ኢትዮጵያ ሆነች ካላ ገዘፍ ነው ማን ያገዝፍልና? የአፍሪካ ኩራት ነው፣ የአፍሪካ ድል ነው። ያ ታሪክ ያድዋ ታሪክ እንዲቀጥል ለትውልድ እንዲተላለፍ ትልቁን አስተዋጽኦ ያደረገው ኪነ ጥበብ ነው። ፊልሙ፣ ድራማው፣ ሞር ደግሞ ሙዚቃው እና ከሙዚቃ ውጪ አድዋን ማሰብ በጣም ከባድ ነው የሚሆነው። ታደሰ ይናገራል በርካቶች ስለ አድዋ ጽፈዋል፣ ገጥመዋል። እርሱም ጥበብ የጠራቸው በ1990ዎቹ መሆኑን ያስታውሳል። ያኔ ጥበብን ሊጠበብባት ብዕሩን ሲያነሳ ትዝ የምትለው እናት ሀገሩ ነች። ስለ ሀገር ብዙ ጽፌያለሁ ይላል። ከነዚህ የብዕር ውጤቶች ውስጥ ደግሞ ታላቁን የአድዋ ድል የገለጸበት ገዝፎ ይታየዋል። ዘፈኖችን ማንሳት ይቻላል። እንደምሳሌ ያሲራ ወቀም የኢትዮጵያ ላይ ነኝ የጻፍኩት እሱን ግጥምና የማይታመነው የማይመስለው እውነት የጸጋሽ ብዛቱ የታሪክሽ ግዝፈት ይላል። አሁን የታሪክሽ ግዝፈት በየስቀየገለስኩት አድዋ ነው የማይታመን ነው። በዚህ እንዴት ሆነ ተብሎ በውጭ ዓለም ሁሉ ጥርጣሬ የሚያስነሳ የሚያስደንቅ ለማመን የሚከብድ ታሪክ ነውና እንደዚህ አይነት ነገሮች አዙረህም ቢሆን ሙዚቃ ውስጥ ትገልጸዋለህ። የትንቦታ ብትሄድ የምትከበርበት አድዋ ነው። ጥበበኛው ሲናገር አድዋ የአንድነት አድዋ የህብረት መሆኑንም በግጥሙ የገለጸበት ሌላኛው የድሉ ገጽ ነው። የጸጋዬ እሸቱ ላይ አሁን አንድንሁን የሚለው ለዚች ሀገር ስንቶች ያፈሰሱላት ደም ብሔርና ጎሳ ዘር ቆጥረው አይደለም በእኛ ላይ ስር ሰዶ የፍቅራቸው ግንዱ ላይ በጠስ ጠብቋል የአንድነት ገመዱ ይላል። የአንድነት ገመድ ማን ነው? አድዋ ነው። ምንም ልታረገው ማችል ይሄው ከመቱ ምናምን ታሪክ አንድነታችን ቀጥሎ ብዙ ፈተናዎች ቢኖሩም አንድነታችን ያሳሳሰረን የማይበጠሰው ገመድ አድዋ ነው። አድዋን ጥበብ ላፍታ ማዘነጋትም በብዙ መንገድ ብዙ ብላታለች። በርካታ ዘመን በውጭ ሀገራት የኖሩት ዶክተር ሰለሞን በሙያቸው የተለያዩ ዓለም ሀገራት ዞረዋል። በእነዚህ ሀገራት ስዞር ከሌሎች ጥቁሮች የተለየ ነጻነት ነበረኛሉ። ይህ ነጻነት በአድዋ ድል የተነሳ ነው። ዶክተር ሰለሞን ድሉ በመላው ዓለም የናኘ መሆኑን ከዞሩባቸው የተለያዩ አውሮፓ ሀገራት መረዳትን ችለዋል። ይህን መሰሉ ዓለም አቀፋዊ ድል ታዲያ ኪነ ጥበብ ስትገልጸው ቆይታለች ነው የሚሉት። ሆኖም ከድሉ ግዝፈት አንጻር ግን ጥበበኞች ገና ብዙ ሊሉላት ይገባል የሚለውን ያነሳሉ። ምንጊዜም በቂ ማለት አይቻልም፣ ምክንያቱም ከዛ የበለጠ ሁልጊዜ ሊመጣ ይችላል እና በቂ አይደለም ሁልጊዜ በጊዜው ዛሬ ያለን እናሳያለን። በጥበብ ውስጣችንን እንገልጽበታለን። ነገር ግን በሚቀጥለው ዓመት ከዛ ቀጥሎ ባሉ ጊዜዎች ደግሞ አዲሱ ትውልድ ይሄ የበለጠ መከበር አለበት፣ ይሄ ትንሽ ቀለም እንዲኖረው ያስፈልጋል ብሎ የተለያዩ ነገር ይገልጻል። ይሄ ሁሉ ጥበብ ነው ዙሪያችን የምናየው። ስለዚህ በቂ ነው ማለት አይቻልም። ሰው የመሆን ልኬት መስዋዕትነትና የሀገር ፍቅር የታየበት ለትውልድ ማሰብንም ያየንበት ታላቁ የአድዋ ድል ከዚህም በላይ ሊባልለት ይገባል የሚለውን ያምናል የዘፈን ግጥም ጸሐፊው ጥበበኛው ታደሰ። አልተገለጸም። እኔ እያንዳንዱ ዘፋኝ ስለ ሀገር ካልዘፈነ ድምፃ ያለ ነው። በእኔ 10 15 12 ዘፈን እያወጣ ሁለት ዘፈን ስለ ሀገር ካልዘፈንክ ድምፃዊነት ጥያቄ ውስጥ ነው የሚገባ። ምክንያቱም
እንዴት ይኖርክባትን ሀገር የምትቀበርባትን አፈሯን የምትለብሰውን ሀገር እንዴት በሙዚቃ ትገልጽም እንዴት በግጥም አታነሳትምና የዛን ያህል የታሪኩን እንትን ያህል አልተገለጸም ይህ ምንም ጥያቄ የለውም ጥበብ ክንዷ ኃያል ነው ከድል የምታደርስ ልብንም በሞራል የምትሞላ አድዋም ወኔ ነው ያኔ ከጀግኖቹ መዋደቂያው ስፍራ ዛሬ ደግሞ ከልማቱ ብርታት ጥበበኞቹ አድዋን በጻፏት ቁጥር ልብ ይሞቃል ሀገር ከፍ ብላ ትታያለች እናም በእራቹ ስለ አድዋ ይንጠፍ የጥበበኛው ታደሰ ገለታም ሆነ የዶክተር ሰለሞን ማሙ መልእክት ነው